በቸርነቱ የጠበቀን ለዚህ ችሎት እና ለዚህ ሰዓት አደረሰ። በሰጠን አንደበት ስሙን ጠርተን እግዚአብሔር ይመስገን ብለን እንድናመሰግን ይርዳን። የቅዱሳን አባቶቻችን አምላክ ሁሉ እግዚአብሔር ክብር ምስጋና ይድረሰው። የጉባኤው ግዴማ በተነገረ መሰረት የባለትዳሮች ጉባኤ ነው። ትምህርት ሳይሆን በተነሱ ጥያቄዎች ላይ ምላሽ መስጠት ተብሎ ስለሆነ የተነገረኝ ትምህርት ከተባለ ቀጥታ ትምህርት ይሆናለን። ጥያቄ ተባለሙ ጥያቄዎቹ ላይ ማተኮር እንደሚገባ ምን የምነት ስለሆነ ወደዛ ቀጥታ ሄደው አንዱ ችግራችን አገልግሎታችን ላይ ክፋት እየሆነብን ያለው ስርዓት ማክበር አለመቻላቸው። ይህን ደግሞ ኃላፊነት የተጠሩ እንግዶች ብቻ ሳይሆን አዘጋጆችም ሁላችንም ኃላፊነት መውሰድ አለ። 8 ሰዓት ተኩል ትጀምራለን የተባለ 25 ጉዳይ ደርሻል። 5 ደቂቃ አረፈርኩ የተጨነቀ ደስ ሰዓታችሁን ይዩት። እንግዲያውን ከዚህ በኋላ መካገ ይኖሩናል። አንድ ሁነች በሰሙት የቤተክርስቲያን አገልጋዮች ላይ ከአገልግሎት በተጨማሪ ቤተሰብ ምመራል ብዙ ጉዳዮች ይኖራሉና ሁላችንም በሚያሰለች ስራ የምናዘጋጃቸው መካከሎች ቤተክርስቲያን ለሌላ ምሳሌ የምትሆነች በብዙ ጉዳይ ላይ እና እንዲህ አይነት ጉዳዮችን ከሌሎች ምሳሌ መውሰድ የለብ የበለጠ ደግሞ ስለ ትምህርት ቤት ልምድ የሌላቸው ልጆች ማህበራት ሊሆኑ እንደዚህ አይነት ክፍተት የተፈጠረው ብዙ አንድ ነው። ሰንበት ትምህርት ቤት ያደግንበት ነው፣ የኖርንበት ነው። ከምንም በላይ አስተዳደርን የተማርንበት መንፈሳዊ ስጋዊ ጥበብን የተማርንበት ነው እና እንዲህ አይነት ነገሮችን እኔ ባንደግማቸው በጣም ከይቅርታ ጋር ነው የምናገረው። ሰዓት አክብሮ አዘጋጆች በቃ ዘግታችኋል። ማዕዱ ለመጣው ሰው መጀመር ነው። ዛሬ ለሁለተኛ ጊዜ ብሄር ኖሮ አፍሪካ ህብረት ህዝባ ለማገልገል ይቸገር ቆርቆሮ ቤት እያለ እኔንም ያቆን ዶክተር ቴዎድሮስን እኩል ሰዓት ተጋብዘን ቀጥሎ ለመራ ግብራለ ተነስቼ የኔ ሰዓት ስላልደረሰ የኔ ሰዓት አልደረሰ ማለት ያው እኩል ሰዓት ስለመጣ ይሆናል። ዛሬ ተደገመና ያስቸግራል። ይሄ በቅጥሬታ ጀመር እሺ ወጣልኝ ማለት ነው። ወደ ጥያቄ አንድ ጥያቄ የተጠየቁት እኔ ጋር የመጣው ጥያቄ በትዳር ውስጥ ነው ያለ ነው። እንግዲህ ባለ ትዳሮች ጉባኤ ነው የተባለው። ጥያቄውን ላንብበውና ወደ ምላሹ ሄዳለ። በአጭሩ ከባለቤቴ ጋር ብዙ ጊዜ በትልቁም በትንሹም አለመግባባት ይፈጠርብናል። ይህ ችግራችን ስር እየሰደደ እስከ መፋታት ልንደርስ ነው። በሁሉም ሀሳቦች ግጭት ይፈጠራል። ይህ ችግራችንን እንዴት እንፍታው? ግጭቶች በመካከል የሚፈጠሩ ግጭቶችን እንዴት ንፍታው? ባጭሩ የጥያቄው ሀሳብ ማለት ነው። እና ጋብቻ ምንድነው? ቅድም መምህራችን በስፋት በጥልቀት አስተምረውናል። ስለ ጋብቻ ምንነት ውስጥ አልመለስም። ጥያቄውን ግን ባል ከሚስት ጋር፣ ሚስት ከባል ጋር በአንድነት ስንኖር የማያግባቡ ጉዳዮች ይኖራሉ። ይሄ መሰረታዊ አይደለም። ቅድምም መምህራችን እንደነገሩ በሚዲያዎች ላይ እንደሚነገረው ነው 50 ዓመት 70 ዓመት ስለ አንድ ቀን ሳንጋጭ የሚባለው ይሄ ለአደባባይ ሰዎችን እንደው በመልካምነት እንዲያስባቸው ተብሎ የሚነገር እንጂ ሰው እንኳን ከሰው ጋር ከራሱ ጋር ሳይጋጨኝ ነው ከራሳችን ጋር እንጋጫለን። ግጭት ያለ መስማማት፣ ያለ መዋደድ፣ ያለ መግባባት መገለጫ ሳይሆን የማሰብ መገለጫ። የተሻለ ነገር ለማግኘት የተሻለውን ነገር በመፈለግ ሊመጣ ይችላል ችግር። ስለዚህ ግጭቶችን ኔጌቲቭ ብቻ መተርጎም የለብንም። በሀሳብ አለመግባባትን በመጥፎ ጎኑ ብቻ ማየት የለብንም። በሀሳብ ያለመግባባታችን አንዱ ነገር ሁለቱም ባልም ሚስትም በነፃነት የማሰባቸው መገለጫ ያለ ተጽዕኖ አንዱ ማለት ነው። በትዳር ውስጥ ደግሞ የሚያስፈልጉ መሰረታዊ ነገሮች አንደኛ ይሄ ነው፣ በነፃነት ማሰብ። የሚያስቡት ግን ለጋራ አንድነታቸው አንድነታቸውን ለማጽናት የጋብቻቸውን ዓላማ ከግብ ለማድረስ
ሶስቱ የጋብቻ አላማዎች ቅድም መምህራችን የነገሩን በመሀል ላይ ወጥቼ ነበር እንግዲህ ከዛ ነጥቦችም ከተናገሩ መምህራችን ዘር መተካት፣ መረዳዳት፣ ከዝሙት መጠበቅ የሚባሉት እነዚህ መሰረታዊ የአውደ ምሕረት ትምህርቶች ብቻ ሳይሆኑ የጋብቻ ዓላማ የክርስትና ዓላማ ነው። ስለዚህ ለዓላማቸው አንድነት መሰረት አድርጎ የክርስትና ዓላማ ምንድን ነው? የክርስትና ዓላማ ለምን ተጠመቅን? ለምን እንጸልያለን? ለምን ቃል እግዚአብሔር እንሰማለን? ለምን እናገለግላለን? ዓላማው ምንድን ነው? የእግዚአብሔር መንግስት መውረስ ነው። በቤተ ክርስቲያን ውስጥ ለእግዚአብሔር መንግስት የማያበቃ የሚፈጸም ነገር የለም። ቤተ ክርስቲያን የምታጠምቀን ቀን የእግዚአብሔር ልጆች እንድንሆን ነው፣ መንግስቱ እንድንወርስ ነው። በኃጢአት የምታምም በንስሐ የምታክመን በስጋው ደግሞ የአምላክን ቅዱስ ስጋ ክቡር ደም አቀብላ ህይወት የምትሰጠን የመንግስቱ ወራሾች እንድንሆን ነው። ስለዚህ የክርስትናም ዓላማ የቤተ ክርስቲያን ዓላማ ነው። የቤተ ክርስቲያን ዓላማ በጋብቻ ውስጥ ደግሞ የእግዚአብሔር መንግስት መውረስ ነው። የእግዚአብሔር መንግስት መውረስ ዓላማ ያላደረገ ዘር መተካት፣ መረዳዳት፣ ከዝሙት መጠበቅ ከአህዛባዊ ጋብቻ የለም። አሕዛብ ምን ያደርጋሉ? ዘር ይተካሉ፣ ይረዳዳሉ፣ ከዝሙት ይጠበቃሉ። እንስሳት ምን ያደርጋሉ? እንስሳት ፈቃዳቸውን በመፈጸም እርስ በርስ ይተባበራሉ፣ ዘር ይተካሉ። ክርስትና ከዚህ ከፍ ያለ መሆን አለበት። ስለዚህ በክርስትና ውስጥ ያለው የጋብቻ ዓላማ የእግዚአብሔር መንግስት ነው። ሀሳቦቻቸው የባልም የሚስት ሀሳብ አንድነታቸው የእግዚአብሔር መንግስት ግብ ያደረገ መሆን አለበት። ጋብቻው ቅዱስ የሚለው ማዕረግ የሚሰጠው ለዚህ ነው። ቅዱስ ጋብቻ ነው በቤተ ክርስቲያን ውስጥ የሚፈጸመው። ቅዱስ ተብሏል። ቅድስና የእግዚአብሔር መንግስት ለመውረስ ነው። ስለዚህ ይሄንን ዋና ግባቸውን መሰረት አድርገው ማሰባቸው ይሄኛው ይሻላል ይሄኛው ቢሆን ብለው መነጋገራቸው በራሱ በዚህ መካከል የሚፈጠረው የሀሳብ አለመግባባት በራሱ መጥፎ አይደለም። በየግላቸው የማሰባቸው ውጤት የትኛው ነው የሚሻለን? ቤት ምንሄድ? ምክንያቱም ሰው የመጣበት የህይወት ልምድ ከቤተሰብ ከአካባቢ ከማህበረሰብ የወረሰው ማንነት ስላለ ማለት ማንነታችን የሰሩ ነገሮች ናቸው እነዚህ። ከዛ ማንነታችን በመነሳት ይሄኛው ይሻላል ብሎ ማሰብ ይኖራል። በዚህ ሀሳብ ውስጥ መነጋገር በራሱ በመጥፎ የምንተረጉሞ ከሆነ ሀሳብን ማሰብ ነው የምንከለክለው ማለት ነው። ይህ ነው እግዚአብሔር የሰጠውን ነፃነት መከልከል። ያ ይቻላል። ወደ አንድ ሀሳብ እንዲመጡ ግን ምን ያስፈልጋቸዋል? ወደ አንድ ሀሳብ እንዲመጡ አንደኛው ቅድም ያስቀመጥነው የቤተ ክርስቲያንን የጋብቻ ዓላማ መረዳት፣ ወደ አንድ ሀሳብ ለመምጣት የቤተ ክርስቲያን የጋብቻ ዓላማ የክርስትና ዓላማ ነው ብለናል። የክርስትና ዓላማ የእግዚአብሔር መንግስት መውረስ ነው። በገንዘብ ጉዳይ ቢነጋገሩ፣ በንብረት ጉዳይ ቢነጋገሩ፣ በተለያዩ ስጋዊ ጉዳዮቻቸው ላይ ቢወያዩ ከዚህ ዓላማቸው ፈቀቅ የሚያደርጋቸው ከሆነ ሀሳቡን መተው ድረስ ደረጃ መሄድ አለባቸው ማለት ነው። ይሄኛውን ሀሳብ የሚያሳሳ መሆን የለበትም። ቤተክርስቲያን አንድ ሆነው እንዲጸኑ መባረኳ ጋብቻውን እንደ እንስሳት በዚህ ዓለም ላለው ስጋ ቢኖራቸው ብቻ ሳይሆን ከዚህ ዓለም በኋላ ያለው የበለጠ የቅድስና ነው። ስለዚህ ለመስማማት የሚያስፈልጋቸው አንዱ ይህ ነው። በአብሮነታችን በምናደርገው የክርስትና ጉዞ ምን ያህል አስፈላጊ ነው ይህ ጉዳይ? እኔ ጋር ናቸው አለ ያነሳሉ ነጥብ ላለመግባባት እያደረሰን ያለው ጉዳይ ወደ ቤት መንግስተ እግዚአብሔር በምናደርገው ጉዞ ላይ ምን ያህል አስፈላጊ ነው? እዚህ የሚያስማማቸው ነጥብ ይመጣል ማለት ነው። ምን ያህል አስፈላጊ ነው? በእውነት ገንዘብ ለማግኘት ብቻ ነው እግዚአብሔር መንግስት የሚያሰብሰው? ንብረት መሰብሰብ ብቻ ነው? ሌሎቹም እንግዲህ በተለያዩ ጉዳዮች ላይ ነው ተብሎ የተነሳው እና እነዛ ጉዳዮች ክርስትናችንን በመንፈሳዊ ጸጋ ከማሳደግ አንጻር፣ ከእግዚአብሔር ጋር ያለንን ግንኙነት ከማጽናት አንጻር፣ በሃይማኖት ማደግ በሚገባ ልክ ከማሳደግ አንጻር ምን ያህል አስፈላጊ ናቸው ጉዳዮቹ? መጨረሻው የእግዚአብሔር መንግስት ከመውረስ አንጻር ይህንን አስቀምጦ የሚነጋገሩ ከሆነ መታለፍ ያለባቸውን ያልፏቸዋል። መሸነፍ ባለባቸው ጉዳይ ላይ ይሸነፋሉ። እዚህ ለመስማማት የመጀመሪያ የሚያስፈልገው የጋብቻውን ዓላማ ዓላማው ደግሞ
የእግዚአብሔር መንግስት መውረስ ነው። ይሄን አላማ ማድረግ ካልቻለ ጋብቻችን ገና ነው ማለት ነው። መታከም አለበት፣ መፈተሽ አለበት። ቁጭ ብለን አውርተና ካለ ባል ሚስት ከባል ጋር ልጆቹን በማሳደግ ሂደት እርስ በርስ ባለን ግንኙነት ለዛ እኮ ነው ቤተክርስቲያን ጋብቻ ትንሿ ቤተክርስቲያን የምትለው ትንሿ ቤተክርስቲያን የሚባለው። ይሄ ማረግ የተሰጠው ነገረ ቅዱሳን የሚነገርበት ተጋቢዎቹ የቅዱስናን ስራ የሚሰሩበት የተራበን በማብላት የተጠማን በማጠጣት የተረዘን በማልበስ የህይወትን ቃል ለመስማት ራሳቸውን የሚያዘጋጁበት የተጋሩ ህይወት የሚፈጽሙበት ስጋው ደሙን ለመቀበል በመረንሳቸው ጋር ቀርበው ንስሐ ገብተው ቀኖናቸውን ፈጽመው በአንድነት በተጋድሎ በጾም በጸሎት ራሳቸውን በመንፈሳዊነት የሚያሳድጉበት ይህ ከተረሳ የጋብቻ ዓላማ ተረስቷል ማለት ነው። እዚህ ጋር ጉድለት ካለ በስራ በዛብኝ፣ በጊዜ የለኝም፣ በሁኔታዎች አልተመቻቸብኝም፣ ወይም በተለያየ ምክንያት መነሻነት አሁን ከዘረዘርናቸው ነገሮች ከወጣን የጋብቻ ዓላማ ተረስቷል ማለት ነው። የጋብቻ ዓላማ ተረስቷል። መጀመሪያ ጽድቁን መንግስቱ ፈልጉ የተባለ ይህ በግል ህይወት ብቻ አለ፣ በጋብቻ መንግስቱ ተጋሪዎቹ መጀመሪያ መፈለግ ያለባቸው ጽድቁን መንግስቱን ነው። እውነት እውነት ባልና ሚስት በዚህ ጉዳይ ላይ ተግባቡት ያልተግባባ ነው በዚህ ጉዳይ ነው መፈተሽ ያስፈልጋል። ስለዚህ አንደኛ ለመግባባት ከሚያስፈልጉ መሰረታዊ ነገሮች የጋብቻውን ዓላማ እንዲሁ እንደ በተራ ለሰነቱ ዜናችን እንደ አገልጋይነታችን በተሻለ ማሰብ አለብን። ዘር ትክትናል እየተረዳዳን ነው ያላትን ገንዘብ ታመጣለች እኔም ያለኝን ገንዘብ አመጣለሁ ብቻ አይደለም መስጣት ያለብን ከዛ እንረፍ የክርስትና ዓላማ እናስበው። ከእሱ አንጻር መወያየት ያስፈልጋል ማለት ነው። ሌላው እንግዲህ በውይይታቸው መካከል የሚያስፈልጓቸው ሶስት መሰረታዊ ነጥቦችን እናንሳ። ተወያዮች ባልና ሚስት የበለጠ ለመግባባት የሚረዳቸው ትልቁን ግብ አንድ አስቀምጠናል። ዓላማቸውን ማሰብ የጋብቻውን ዓላማ ብለናል። ሌላ በውይይታቸው መካከል ደግሞ ምንም ትልቅ ችግር መስሎ ቢታይ ችግሮቹን ፍቅርን በተላበሰ መልኩ መወያየት። ስንነጋገር በጥላቻ በንቀት በመሰልቸት ከጀመርነው መግባባት አይቻልም። ፍቅርን በተላበሰ አንድ አካል ሆኗል። ግራጄ የፈለገ ቢያምን የኔ ነው የኔ ነው በቃ ህመሙም የኔ ነው እጁም የኔ ነው ሌላውም አካሌ አንድ አካል ሆኗል ባልና ሚስት። ስለዚህ ምንም አይነት የማያግባቡ ሀሳቦች በመካከላቸው ቢኖሩ ፍቅርን በተላበሰ መከባበርን መሰረት ባደረገ መልኩ ለመነጋገር እራስን ማዘጋጀት ሁለቱም አካል ባልም ሚስት ፍቅርን በተላበሰ መልኩ ለመነጋገር መዘጋጀት ከጥላቻ ከስድብ አለመጀመር። አንዳንድ ጊዜ አሁን እንግዲህ ሲነጋገሩ አንዳንድ ሰዎች በጎን ነገር ከማጉላት ወይም በፍቅር ከመነጋገር ይልቅ ከስድብም ይጀምራሉ። አንቺ እኮ ቢነገርሽ አይገባሽ። ከዛ በኋላ እንዴት ነው የሚገባት? ባሏ የልጆቹ አባት የኔ የምትለው እናቷን አባቷን ጥላ መታ የእርሱ የሆነች ከዚህ በኋላ ምንም የሌላት አይገባሽ ብሎ ከጀመረ እንዴት ነው ሊገባት የሚችለው? እየተናገረ ያለው በጉዳዩ ሳይሆን በእርሷ ስብዕና ጉዳይ ላይ የመጣው የማሰብ የማመዛዘን ጉዳይ ላይ ስብዕና ላይ ሰው ስብዕና ላይ ገብቶ እንኳን በትዳር ውስጥ ማለት ነው በሌላው ማህበራዊ ህይወታችን ውስጥ በሰው ስብዕና ውስጥ ገብቶ መግባባት አይቻልም። ሰው ልናከብረው ይገባል። በአርአያ ስላሴ የተፈጠረ ነው፣ የእግዚአብሔር ፍጡር ነው። እንግዲህ ግለ ቅዱሳን ስናነ የምናገኘው ይህንን ነው። ሃይማኖቱ ምንድን ነው ሳይሉ፣ ሀብት ንብረቱ ስልጣኑ ምንድን ነው ሳይሉ ሰውን በሰውነት አክብረው የእግዚአብሔር ልጆች ተብለዋል። ስለዚህ የእግዚአብሔር ልጆች አንዱ መገለጫቸው ሰውን ማክበር ነው። በትዳር ውስጥ ደግሞ አካልን ማክበር የተሻለ ራስን ማክበር ነው፣ አካልን ማክበር። ስለዚህ በመከባበር በፍቅር መነጋገር የመጀመሪያው ማለት ነው። ጠንካራ ጎንን አጉልቶ መጀመር ማለት ነው። እዚህ ጋር በፍቅር ማለት ነው። ባል ሚስት ሲነጋገሩ ጠንካራ ጎን ነው። ሁልጊዜም ደካማ ጎን ላይ ብቻ ማተኮር ሳይሆን መልካም ጎኖች
እቤት በመዋሏ ስራ ባለመያዟ እቤት በመዋሏ ምንድነው ጥንካሬዋ? ልጆቻቸው የሁለቱ እግዚአብሔር እኮ ልጅ ያደረገው ጋብቻ የኔ ብቻ የሚባል አይደለም። ጋብቻ ውስጥ ሁለቱን አንድ የሚያደርግ ልጅ ሰጥቶ የአባት ብቻ አይባልም ልጅ የእናት ልጅ ብቻ አይባልም ልጅ የሁለቱ ነው። ያለ ሁለቱ ውጤት አይመጣም። የጋራ የሆነውን እግዚአብሔር የሰጣቸው የበረከት ሁሉ ትልቁን በረከት በመልካም ስነ ምግባር እያሳደገች ከሆነ ማንነቱን እየሰጠች እያሳደገች ከሆነ ከእንስሳት ባደገ ማለት ነው። እንስሳት ጡት ሰጥቶ ያሳድጋሉ። እናት ጡት ብቻ ለመስጠት ያለባት ማንነቱን መስጠት አለባት። ማንነ ሀብተ ሙሴን ታሪኩ እናቋላል። እንግዲህ እናቱ ውስጥ አሳድገው ማንነት ስታን ያሳድገችው እንጂ ጡት አጥቢ ተብላ የተቀጠረችው ደሞዝ ይከፈላት። ግን የበለጠ በእናትነቷ ግብፃዊ አይደለም ዕብራዊ ነው። የፈርዖን ጣዖታት አይደሉም አምላኩ የአብርሃም የይስሐቅ የያዕቆብ አምላክ ነው። የእሱ አምላክ ይህንን እየሰጠች ማሳደጓ በጎ ጎኗን ነው መመስከር አለበት። እሷም ይህን ካደረገች ማለት ነው። ስለዚህ ሌሎች መልካም የተባሉ ጠንካራ የተባሉት መጀመሪያ መቼም ለሚስትነት ሲመርጣት ሲያጫት ለባልነት ስትመርጠው ስታጨው ያዩት የተማረኩበት የተሸነፉበት መልካም ነገር አለ። ያንን የተሻለ በማጉላት ከጠንካራ ነገር በመነሳት መነጋገርን መልመድ ጠንካራ ጎኑን አጉልተን ይህችኛዋ ግን በሚል ከገባን ማስተካከል ይቻላል። ያው ግን አፍራሽ ነው። ቢሆንም ግን አልኩኛል ግን አመጣሁት። ጠንካራ ነገርን በመናገር ከጀመረ ሰው እኛን ለመስማት ይዘጋጃል። ጥንካሬውን ከነገሩ ሰባይ ጠባይ ይወጣል። ሰው የመሆን ጠባይ ነው። ስለዚህ ሚስት የባሏን ጥንካሬ መናገር አለባት። ባል ሚስቱ ጥንካሬ ለራሷ ሊነግራት ይገባል። ይህን ያህል ይረዳኛል ለካ፣ በዚህ ልክ ያክብረኛል ለካ ማለት አለባት። ማንም ከሚያከብራት በላይ እንደሚያከብራት ማወቅ አለባት። ማንም ከሚወደው በላይ እንደምትወደው እንደምታከብረው ማወቅ አለበት። በልብ ያለን ፍቅር የሚያውቀው እግዚአብሔር ነው። ሰው መስማት ይፈልጋል፣ ማየት ይፈልጋል። በስሜት ተዋሶ ነገሮችን ዳሶ ቀምሶ አሽቶ ሰምቶ አይቶ ነው መረዳት የሚችለው። ስለዚህ ሚስት በዚህ ተፈጥሮ በሰጠችው በጎ በሆነ ነገር ለእርሱ ያላትን ነገር ማሳየት አለባት። ባልም እንደዛ። ይሄ በሆነ ልክ መነጋገራቸው የጸብ የክርክር የጥላቻ ያለመግባባት ውጤት ሳይሆን ነገሮችን የተሻለ ለማቃናት የተሻለ ለማፍጠን የተሻለ ለማደግ የተሻለ አብሮነታቸውን አንድነታቸውን ለማጠንከር የሚተጋገዙበት ይሆናል ማለት ነው። ሌላው በንግግራቸው መካከል የሚያስፈልግ ጥበብ አስመስሎ መቅረብን አለመሞከር፣ ከአስመሳይነት መውጣት። ትዳር ውስጥ ያለ አስመሳይነት ውጭ ስራ ቦታችን፣ ጎረቤት፣ ጓደኞቻችን፣ አጠቃላይ ሀገሪቱ ችግሮች ይሄ ነው። በቃ መሪዎቻችን ማስመሳዮች ናቸው፣ እኛ ማስመሳዮች ነን። ከቤት ይጀምራል። ልጆቻችን አስመሳይ የሆኑ የሚያድጉት ይሄን ባደረግን ቁጥር በነገሮቹ በነሳናቸው ነገሮች ከመግባባት ይልቅ ለጊዜው እሳትና አመድ አልብሶ እንደማስቀመጥ ማለት ነው። ለጊዜው የጠፋ ይመስላል፣ ነገር ግን ሳይጠፋ ይቀመጣል ማለት ነው። በግልጽ አስመስሎ ከመቅረብ ወጥተው እውነተኛውን ነገር ግልጽ አድርገው መነጋገር ከቻሉ ግን መፍትሄ ማምጣት ይችላሉ። የቤተክርስቲያን አስተምሮ በትዳር ውስጥ የሚፈጠር ችግሮች ከ97 በላይ ፐርሰንቱ መፍትሄ መስጠት ያለባቸው ባልና ሚስት ናቸው። እነማን ናቸው? ባልና ሚስት ናቸው። የቀረችው 3% ወይ 2% ቤተክርስቲያን ትሞላለች። ማን ማለት ነው? ንስሐ አባት። ስለዚህ ከእነዚህ ውጭ ሌላ ኃላፊ ሰው የለም። ትዳር ውስጥ ጓደኛ፣ እናት አባት፣ አብሮ አደግ የሚባሉ ነገሮች የሉም። ሽማግሌ ምናምን የሚባል የለም። ትልቁ ኃላፊነት እነሱ ጋር ስለሆነ ብዙውን ፐርሰንት ጥቂቷ ነው ንስሐ አባት ባይግባቡ የሚገቡት በመካከላቸው በምክር በጸሎት በቃለ እግዚአብሔር ለማቃናት ለማከም መንፈሳያቸው ስለሆኑ ታሞ ወደ ሞት እየደረሰ ከሆነ ከሞት ለማዳን ንስሐ አባት ይገባል። ከዛ ውጭ ግን እርስ በርሳቸው በመነጋገር መፍታት መቻል አለባቸው። ለመፍታት ደግሞ ከማስመሰል ወጥተው በግልጽ መነጋገር ያስፈልጋል ማለት ነው። አስመሳይ ከሆነ ሳያከብራት እያከበራት ነው መሰለኝ፣ ሳይረዳት ልጅሻለሁ ማለት
ሳይቀበለው ተቀብየዋለሁ ማለት እሺ በቃ ተቀብየሻለሁ ይሁን በቃ ብሎ ማለት ነው። ለጥቆቹ ላይ በግልጽ መነጋገር ያስፈልጋል። ሌላው የሚያስፈልገው በችግሩ ላይ ከተወያዩ በኋላ አዳጊ በቀርቦ ችግሮቹ መጣል በርሳት ለአዲስ ማለት ራስን ማስተዳደር እዚህ ኮምፒውተር ላይ ፎልደር ክፍት እናስቀምጣለን። ፋይሎች የችግር ፋይል ክፍት ማስቀመጥ ነው። ብዙ ጊዜ ችግሮች ትዳር ውስጥ የሚፈጠሩ ተወያይተው መፍትሄ የማያገኙበት ምንድን ነው? የተወያዩባቸው ጉዳዮች የሆነ ፎልደር ክፍት እንዲያስቀምጧቸዋል ሴ ብሎታል። ስለዚህ የሆነ ጊዜ ሌላ ችግር ሲፈጠር ክሊክ ያደርገዋል። በዚህ ጊዜ እኮ እንዲያገኝ ነበር፣ በዚህ ጊዜ እኮ እንዲያርገኝ ነበር። ወደኋላ መመለስ በአንድ ጉዳይ ላይ ከተነጋገሩ በኋላ ያንን ጉዳይ መተው፣ የተጎዳው ሰው ካለ ይቅርታ ማለፍ፣ ለችግሮቹ ተገቢውን መፍትሄ ሰጥቶ ለአዲስ ተጋድሎ ለአዲስ ህይወት መዘጋጀት። ያ ማለት ሌላ ችግር አይገጥማቸው ማለት ነው። ሌላም ችግር ደግሞ ሲገጥማቸው በዛ ችግር ላይ ራሱን በቻለው ጉዳይ ላይ በራሱ ርዕስ ላይ ብቻ መነጋገር፣ ወደኋላ አለመመለስ። ይህ ከሆነ ችግሮቻቸው መፍታት ይችላል። ሌላው የመጨረሻው ለትምህርቴ ማለት ነው እዚህ ጥያቄ በባልና ሚስት መካከል ለሚፈጠሩ አለመግባባቶች መፍትሄ በቤተ ክርስቲያናችን የሁሉ ነገር መፍትሄ የሆነው ጸሎት ነው። ጸሎት አጥር ቅጥር ነው፣ መጠበቂያ ነው። ከመጣ ፈተና አሸንፈን እንድላደርገ የምንወጣበት፣ ከሚመጣ ከማናውቀው ፈተና የምንጠበቅበት፣ ጸጋ እግዚአብሔርን የምናገኝበት፣ ጉድለታችን የሚሞላበት፣ ሸክማችን የሚቀልበት፣ ጥመታችን የሚቃናበት፣ አስተሳሰባችን የሚስተካከልበት፣ በጎውን ለማሰብ መልካሙን ለመናገር አንደበታችን አይምሯችን የሚሟሽበት የሚስተካከልበት። ጸሎት የሁሉ ነገር መፍትሄ። ስለዚህ ባል ሚስቶች ወደ መፋታት እንሄድ ከማለት በፊት ለጉዳዮቹ ሱባኤ የሚያዝ ጸሎት እናድርግ። በጸሎት የሚያግዙ ንስሐ አባታችን እንንገራቸው። በጸሎት አግዙ ሲባል ደግሞ በየቦታ የተገኘው ባህታዊኛ ነው ብቻ ነው አይደለም። ዛሬ ላይ አስቸጋሪ ነገሮች ስላሉ ማለት ነው። በጸሎትም ይጠብቁን፣ በቃለ እግዚአብሔር ያሳድጉን። ኃላፊነት ቤተክርስቲያን የሰጠቻቸው ንስሐ አባት ናቸው። ስለዚህ በየመንገዱ ያገኘነው ትዳር አማካሪ ጸጉሩን ስላሳደገ ይጸልይልኛል እያሉ እያስገባ ችግር መፍጠር አይደለም። የመጀመሪያው ግን ጸሎት የታዘዝ ራሳችን የመጀመሪያው ያለ ራሳችን ስለ ራሳችን መጸለይ ያለ እነገሌ ስላልጸለዩላችሁ ነው ተብሎ አይደለም ኃላፊነት የሚወሰደው። ስለ ጉዳያችን ስለ ራሳችን እኛ መጸለይ ያለብን። በተጨማሪ ደግሞ የሚያግዙን አባቶች አሉ፣ ቤተክርስቲያን መሰረቶች ናቸው። ስለዚህ በዚህ መሰረት መጸለይ ለዚህ ነው ቤተክርስቲያን ከሶስቱ የጸሎት አይነቶች አንዱ የቤተሰብ ጸሎት ማለት የቤተሰብ ጸሎት ሶስት የግል ጸሎት አለ፣ የቤተሰብ ጸሎት አለ፣ የማህበር ጸሎት አለ። አንዱ የቤተሰብ ጸሎት ባል ሚስት ከልጆቻቸው ጋር ከቤተሰብ አካል ጋር በአንድነት ቅድመ እግዚአብሔር የሚቆሙበት ሰአሊ ለነ ቅድስት ብለው የሚማጸኑበት ኃይለ አጋንንትን ድል ለማድረግ ለቅዱሳን አንብበው ራሳቸውን ለቅድስና ሕይወት የሚያዘጋጁበት የቅዱሳኑን ፈለግ በመከተል ለመኖር የሚመካከሩበት ትንሿ ቤተክርስቲያን ያስባል። ይሄንን ይህ ከሌለው ባሉ ስለዚህ አንድ አባት እንግዲህ አልፈዋል። አሁን ትልቅ ቤተክርስቲያን አለቃ የነበሩ ናቸው። በሰበካ ጉባኤ አንዳንድ ጉዳይ ሲነሳ አለመግባባት ሲመጣም ይላሉ እንተኛበት እስኪደር እንተኛበት ጉዳዩ እንተኛበት ይዋል ይደር እና ሰብስለው በአይምሯችን ይመላለስ ከዚህ አንድ እንነጋገርበታል ይላል። ትዳር ውስጥ ያስፈልጋል። ጉዳዩ ካልተግባባንበት እንተኛበት። እንተኛ ማለት እናንኮራፍ አይደለም፣ እንጸልይበት። ሰባት ቀን ሆነን እንጸልይበት፣ አመት ሆነን እንጸልይበት፣ ሰባት አመት ሆነን እንጸልይበት። ለኛ እንደ ቅዱስ ጳውሎስ የጎን ጓት ሆኖ ተሰጠን ሆነ እንጸልይ ኖርበት። በችግሮች ተፋፋትን ቤተክርስቲያን ከዝሙት ከሞት ውጪ ትዳር ይፈሳ ተፈቅም ቤተክርስቲያን። ስለዚህ መፋታት እንችላለን ብሎ መሄድ አይቻልም። ቤተክርስቲያን ያጋባችሁ ዓለማዊ ፍርድ ቤትን የማፋታት ስልጣኑ የለውም። ክርስቲያን መጥቷን ስላላስከበረች ነች።
ስልጣን የለውም። ቤተክርስቲያን ተፋቱ አትልም። ስለዚህ ያ ለኛ በረከት እንድናገኝበት የተሰጠን ነገር ሆነ ይችላል ይኖራል ይችላል ምንኖራቸው ነገር ይችላል እንደውን ጎን ጎን ጋር ማለት እንደምትሰማው። ስለዚህ ጸሎት መጸለይ በጉዳዮች ላይ ጸሎት በምን ሰዓት በመቼ መቼ ነው ከመነጋገራችን በፊት እስኪ አሁን ስለታ ደግሞ እንደምንወያይ ሰላም ላይ ምን እንደማን እንደምን መመጻደቅ ይመስላል አይደል? ማካበድ ይመስላል ነው መመጻደቅ ይመስላል አክራሪነት ይመስላል። እስኪ ቆይ ጉዳዩ ላይ ከመነጋገራችን በፊት በአንድነት ስላለው መቤታችን ጋር ተንበርክከን ሰላም ላይ እንድንገም ብለና ካለ አሁን እዚህ ላይ እንድንገም ብለና ካለ ከዛ በኋላ ወደ ጉዳዩ ይመጣል። አቤት አጋን ያፍራል ነው ይሳል ያለ መስማማት የጥላቻ የጭቅጭቅ መንፈስ የሆነ ክፉ መንፈስ ይርቃል። ይሄን ይሆን በጸሎት መበርታት ያስፈልጋል ማለት ነው። ግሬን ሳባት እንጸልዩ ማድረግ ሌላው ከጸሎቱ ጋር አብሮ ተያይዞ የሚመጣው እንግዲህ አብሮ ተያይዞ ንስሐ ገብቶ ስጋውን ደግሞ መቀበል መፍትሄ ነው። ይሄ መፍትሄ ነው። ትዳር ውስጥ አይመስልም ብዙ ሰው ስንት ዓመት ነው ስጋውን ደግሞ ተቀበልና ብለን ልጆቻችን እናቆርባለን። እኛ መቼ ነው የምንቆርበው? ተልቀናል እንግዲህ ቃለ እግዚአብሔር ጾም፣ ጸሎት፣ ንስሐ፣ ስጋው ደግሞ እነዚህ መንፈሳዊ ፍሬ እንድናፈራ የሚረዱ ናቸው። እነዚህም ባጣን ቁጥር እንቀጭጫለን እንደቃለን ወደ እሳት እንጣላለን። እግዚአብሔር ከዚህ ይጠብቀን። መስማማት ይስጠን። ቆይ ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ነው። ስሙ የተመሰገነ ነው። ለመምህራችን ቃለ ሕይወት ያሰማል። ቃለ ሕይወት ያሰማል። የአገልግሎት ዘመናቸውን ይባርክልን። አሜን። እኛም እንግዲህ ተጠርተናል ያለ አንዳች ተውረት አለግምና አምላካችን ያሳድገን። ለክብር ያበቃል አባታችን አምላካችን ቅዱስ እግዚአብሔር በቤቱ ተሰብስበን ስለ ኑሯችን ስለምናሳልፈው ሕይወት ስለመሰረተው ቤተሰብ እንድናስብ እንድናጤን ችግር ካለም ለመፍትሄው እንድንዘጋጅ እግዚአብሔር የመማሪያ መካከል ያደረገ ሰጥቶናል እና ስሙ የተመሰገነ ይሁን። አልሰጠንም እንዴ? ስሙ የተመሰገነ ይሁን። ሁላችንም ሀሳባችን እንደዚህ አድርገን ከወንድማችን ከዘማሪ ክብሩ ጋር እግዚአብሔር አምላክ እናመሰግናለን። ከዚያም ወደ ማጠቃለያ ሆነ የምንሄደው በድጋሚ እንደምንቆያችሁ አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለሁለቱ ክቡራን አባቶቻችን እግዚአብሔር አምላክ ቃሉን ስናሰማለን በእድሜ በጤና ይጠብቅልን። እኛም በሰማነው 30-60 መቶ ያማረ ፍሬ እንድናፈራ እግዚአብሔር አምላካችን ይርዳል። ያስተማረንን አምላክ እኛ ደግሞ በዝማሬ እናከብራለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን።
ዝማሬ መልአክ ያሰማልን ዝማሬ መልአክ ያሰማልን ያገልግሎት ዘመኑን ይባርክልን ለዜማ መሳሪያ ተጫዋቹ እግዚአብሔር ጸጋ በረከቱን ያብዛልን ከጅማሬ እስከ ፍጻሜ ድረስ በመካከላችን የተገኘ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።